የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍቲን በዞኑ በሸኮ ወረዳ መሀል ሸኮ አንደኛ ደረጃ ትምህርት ቤት ተገኝተው ፈተናውን ያስጀመሩ ሲሆን የፈተና አሰጣጥ ሂደት ተጀምሮ እስኪጠናቀቅ ድረስ በተሳካ ሁኔታ እንዲከናወን በየደረጃው ለተቋቋመ ግብረ ኃይል በቂቢ ስራ መመሪያ መሰጠቱን ገልጸዋል። ዛሬ በይፋ ፈተና ተጀምሯል። ይህ ፈተና ከመጀመሩ በፊት አጠቃላይ ፈተናው በሰላማዊ መንገድ በተረጋጋ ሁኔታ ሁሉም ተማሪዎች ተቀብሎ አምኖ ቀድሞ ራሳቸውን አዘጋጅቶ እንዲጠብቁ በአንደኛ ደረጃ፣ በሌላ በኩል ደግሞ አጠቃላይ ፈታኝ መምህራኖችና ክትትል የሚያደርጉ የጣቢያ ኃላፊዎች በአግባቡ ተመድበው ያለቀበት ሁኔታ፣ በተጨማሪ ደግሞ ፈተናው በሰላማዊ መንገድ እንዲሄድ የጸጥታ ኃይል ኦሪንቴሽን ወስዶ እንደየፈተና ጣቢያውና እንደ ርቀቱ እንደ ቅርበቱ በተማሪ ብዛት መሰረት ያደረገ የጸጥታ ኃይል ድልድል የተደረገበት ሁኔታ ነው ያለው። በዞኑም በዘንድሮ ዓመት 10589 ተማሪዎች የ8ኛ ክፍል ክልላዊ ፈተናውን እየወሰዱ ነው ብለዋል። ዛሬ ላይ እንደ ዞናችን በ198 ትምህርት ቤቶች ላይ 10598 ተማሪዎች ሚኒስትሪ ፈተና ይወስዳሉ። ራሳቸውን በስነ ልቦና ጠንካራ ሆኖ ኩራጃን ስንፍናን የሚጠሉ ተማሪዎች እንዲፈጠሩ ቅድመ ዝግጅት እንዲሰራ ስላደረግን አሁን ዛሬ ላይ 10598 ተማሪዎቹ መልካም ውጤት እንዲያመጡ ተመኝተናል። መተንም ይፋ አስጀምረናል። ቤንች ሸኮ ዞን ትምህርት መምሪያ ኃላፊ አቶ አገኘው ወርቁ እንደተናገሩት በዞኑ በሚገኙ ሁሉም ወረዳዎች ቀለም የሚሰጣ ችግር ፈተናው እንዲጠናቀቅ ለማስቻል በደረጃው ካለ የትምህርት ባለድርሻ አካላቶች ጋር በመቀናጀት እየተሰራ ነው ብለዋል። በርካታ ቅድመ ዝግጅት ስራዎች እንደ ዞን የሰራነ ስራዎች አሉ። ትልቁ ነው ዋናው የመጀመሪያ ኮማንድ ፖስት ማቋቋም ነው። ዞናዊ ኮማንድ ፖስት፣ ወረዳዊ ኮማንድ ፖስትና በተመሳሳይ ደግሞ በታች በትምህርት ደረጃ ኮማንድ ፖስት አቋቁመናል። እነዚህ ኮማንድ ፖስቶች አጠቃላይ የፈተናውን ስርዓት ደህንነቱን የሚጠብቁ እንዴት አደረ፣ እንዴት ዋለ፣ እንዴት ተጓጓዘ፣ አጠቃላይ መረጃውን የተለዋወጡ ሁሌ 11 ሰዓት ላይ የሚገመገሙ ኮማንድ ፖስቶች ናቸው። ከዚህ በፊት በትምህርቱ ዘርፍ ያጋጠሙ የነበሩትን የውጤት መቀነስ ችግር ለማሻሻልም ዘንድሮ በቅንጅት ከቅድመ ዝግጅት ጀምሮ በትኩረት መሰራቱንም ተናግረዋል። ትልቁ ተማሪ ሳይኮሎጂ ላይ ተማሪ እንዳይደናበር፣ ተማሪ እንዳይሰጋ፣ ተማሪ እንዳይረበሽ ቀድሞ አጠቃላይ ስርዓቱን እንዲያውቁ ያደረግንበት ዘንድሮ ለየት ያደረግንበት ስራ ስለሆነ ይሄ መልካም ውጤት ለማግኘት ተስፋ ያደረግን ያለውና ዘንድሮ ከ2015 የተሻለ ውጤት ለማስመዝገብ በርካታ ስራዎች ሰርተናል። ለቱ ያነጋገርናቸው ተፈታኝ ተማሪዎችም ፈተናው በሰላማዊ መንገድ እየወሰዱ መሆናቸውንም ተናግረዋል። የ8ኛ ክፍል ተማሪ ነኝ እና ደግሞ ዛሬ ሚኒስትሪ ተፈታኝ ነኝ እና ዝግጅቱ አቀባበሉና በጣም ደስ ይል ነበር። ፈተናው እንደጠበቅኩት በጣም ቀላል ነው። እንደጠበቅኩት ያን በጣም ቀላል ነው። በቃ ያለው ነገር ሁሉ ደስ ይላል። ፈተናው አሪፍ ነበር። በመጀመሪያ አማርኛ ተፈተንን፣ ከዛ እንግሊዘኛ። ቀላል ነው። አንዳንድ የሚከብዱ ጥያቄዎችም አሉ። ከዘመዳብ አካዳሚ ነው እንግዲህ ፈተናው ቀላል ነው። እንደተዘጋጀነው ያገኘነው